ትመለሳላችሁ። እግዚአብሔር መልካም ነው። በክፉ ቀን ደግሞ መሸሸጊያ ነው። እንደ እግዚአብሔር አለ ደግሞ ማንም የለም። ሙሴ አንድ ጊዜ ለእስራኤል እንዲህ አለ። እስራኤል ሁሉ ጊዜ ከሁሉ በላይ ሲመሽ ሲነጋ የጠላት ድምጽ ነው ማለት። እስራኤል ብዙ ጠላት አለ። ለምንድን ነው ብዙ ጠላት ለእስራኤል የበዛበት ሲባል እስራኤል የእግዚአብሔር ወገን ነው እና ስለዚህ እስራኤል ላይ ምንድን ነው የሚበዛ? ጠላት፣ መከራ፣ ፈተና ይበዛበታል። ስለዚህ ሁሉ ጊዜ የሚሰማው የጠላትን ድምጽ ነው። ያስፈራራ፣ ያስደነግጠ ሁሉ ጊዜ እስራኤልን የሚያስጨንቅ ማን ነበረ? ጠላቱ ነበረ። ስለዚህ እግዚአብሔር ደግሞ ከጠላቱ በላይ እግዚአብሔር ሰማይና ምድር ፈጣሪ ደግሞ ምን እያለ ነው ለነቢዩ ሙሴ አስነስቶ ለህዝብ በእስራኤል እንዲህ አለ። እግዚአብሔር እንደሱ ያለ ለሱ ለህዝቡ ማንም እንደሌለ በሙሴ ተጠቅሞ አንድ እግዚአብሔር ያለ ማንም የለም አለ ሙሴ። የጌታ ስም የተባረከ ይሁን። ስለዚህ ወገኔ እንደ እግዚአብሔር ያለ ማንም የለም። መከራ፣ ፈተና፣ ችግሮች አብ ያላቸው የሚናገሩ እግር ያላቸው የሚንቀሳቀሱ በቃ መውጫ የሚያሳጡ ሊኖሩ ይችላሉ። ግን እግዚአብሔር ከሁሉ በላይ ነው። የጌታ ስም የተባረከ ይሁን። ምክንያቱም እግዚአብሔር ሰማይንና ምድርን በፈጠረ ጊዜ ማንንም ይገዛ ማንንም እርዳታ አልጠየቀም። ብቻው ሰማይንና ምድርን ፈጥሮታል። ሰማይንና ምድርን በፈጠረ ጊዜ እግዚአብሔር መልካም መሆኑን አይቶ ሰው ልጅ ደግሞ በዚህ ምድር ላይ ፈጠረ። ለሰው ልጅ ምንድን ነው የሚገባው? መልካም ነው ማለት ነው። እና ስለዚህ መጥፎ መጥፎ የኔ ነገር እድሌ መጥፎ ነው የኔ ነገር እንደዚህ ነው አትበሉ። መልካም ነገር ለሰው ልጅ ሁሉ እግዚአብሔር ፈጥሮለታል። ለሰው ልጅ ሁሉ መልካም ነገር ፈጥሮለታል። መልካም መልካም ነገር ሁሉ ለሰው ልጅ ነው። የጌታ ስም ይባረክ። ምክንያቱም ሲጀመር የእግዚአብሔር አምሳና ምሳሌ ስለተፈጠረ ሰው ልጅ ማለት ነው። ሰው ልጅ ሁሉ ጊዜ እግዚአብሔር ምኞትና ሀሳብ ብቻ ሳይሆን በትክክል ለሰው ልጅ ሁሉ እግዚአብሔር ምን አለ? መልካም ሀሳብና መልካም ፈቃድ አለ። የጌታ ስም ይባረክ። ስለዚህ አንዳንድ ጊዜ መልካም በውስጣችሁ መልካም ነገር በምትመኙና በምትፈልጉበት ጊዜ ህልምና ቅዠት አይደለም። ትክክለኛ ለሰው ልጅ የሚገባ ምንድን ነው? መልካም ነገር ለሰው ልጅ ነው የተፈጠረ። መልካሙ እግዚአብሔር ራሱ መልካም ነገር ለሰው ልጅ ፈጥሮታል። ስለዚህ ለሰው ልጅ ምን ይገባል? መልካም ነገር ሁሉ ለሰው ልጅ ነው። መልካም ነገር ለሰው ልጅ ከሆነ መልካም ነገር የፈጠረ ማን ነው? መልካም ነገር ፈጣሪ ማን ነው? ራሱ እግዚአብሔር ነው። የጌታ ስም ይባረክ። ስለዚህ ዛሬ ይህንን መልካምን ነገር የሞላበት የእግዚአብሔር ቃል እንሰማለን። ለሰው ልጅ ደግሞ ሌላው የእግዚአብሔር ቃል ለመንገዱ ብርሃን ነው። ዳዊት እንዲህ አለ አንድ ጊዜ፣ ቃል ያለ ለጉሮሬ ጣፋጭ ነው አለ፣ ህግ ደግሞ ለእግሬ ማብራት ነው አለ። የእግዚአብሔር ህግ ለሰው ልጅ ማብራት ነው። የእግዚአብሔር ቃል ለጉሮሮ ምንድን ነው? ጣፋጭ ነው። ለሰው ልጅ ጉሮሮ ጣፋጭ ማን ነው? የእግዚአብሔር ቃል ብቻ ነው። ምናልባት ሰው ከረሜላ በልቶ ማስቲካን በልቶ ጣፋጭ ምናምን እየበላ ነው ልል ይችላል። ያው ጌታ ምስክሬ ነው፣ ግን ጣፋጭ የእግዚአብሔር ቃል ነው። የጌታ ስም ይባረክ። አሜን። ጣፋጭ የእግዚአብሔር ቃል ነው። ስለዚህ የሰውን ህይወት ገብቶ ውስጣዊ የሰውን ህይወት ያጣፍጣል ማለት ነው። ምንም ውሃ ውሃ ያለ ኑሯቸው ምንም ውሃ ውሃ ያለ ነገራቸውን የሚያጣፍጠው የእግዚአብሔር ቃል ብቻ ነው። በምን በሰማችሁ ጊዜ፣ ባስተውላችሁ ጊዜ፣ የእግዚአብሔርን ቃል ቦታ በሰጣችሁ ጊዜ፣ እግዚአብሔርን ቃል ባከበራችሁ ጊዜ፣ ልክ እንጀራ እንደሚበላ የእግዚአብሔርን ቃል በበላችሁ ጊዜ፣ በሰማችሁ ጊዜ፣ ያኔ ምንድን ነው ህይወታቸው ጣፋጭ ይሆናል። የጌታ ስም ይባረክ። ስለዚህ ጣዕም ያጣ ነገር ጣዕምን የሚሰጠው የእግዚአብሔር ቃል ነው። አሜን። ጌታ ስም ይባረክ። ምክንያቱም እግዚአብሔር ቃሉን በቃሉ ነው ሰማይንና ምድርን የፈጠረ። ሁሉ ሲል ሁሉም ተራራ በየቦታው፣ ሸለቆ በየቦታ፣ ሜዳው በየቦታ፣ ውሃው በየቦታ ቁጭ ቁጭ አሉ። የጌታ ስም ይባረክ። በቃ ሁሉም በየቦታ ቁጭ ቁጭ አሉ። እስከው ዛሬ ድረስ ማንም አላስተካከለም። እግዚአብሔር እንዳስቀመጠ ቁጭ ብለዋል። አሜን። ስለዚህ አንድንም ቀን ተነቃንቆ አንድንም ቀን ያለ ቦታ የተቀመጡ የሚባለው ነገር እግዚአብሔር በዚህ ምንም በምንም ታምር አይታማም።
ስለዚህ ሰው ልጅ ደግሞ ከዛ የበለጠ በአምሳው በራሱ ምሳሌ ፈጥሮታል። ስለዚህ ሰው ልጅ እግዚአብሔር ያከብራል ይወዳል። ሰው ልጅ ሲባል ሁሉ ጊዜ ክብር እና መልካም ለሰው ልጅ እግዚአብሔር ሰጥቷል። የጌታ ስም ይባረክ። እና ስለዚህ የእግዚአብሔር ቃል ወደ ዛሬ ትንቢት ኢስቅኤል የተናገረ ቃል ነበረ። የተነበየ ትንቢት ማለት ነው። ምዕራፍ 37 ሀጥንት የወላበት ቦታ እኔ ጊዜ ስለሌለኝ እናንተ አንብቡት ከቁጥር 1 እስከ 14 አንብቡት። ምክንያቱም እኔ የምናገረው ከእግዚአብሔር ቃል ውጪ የምናገረው ነገር ስለሌለ ማለት ነው። ያው ቅድም እንደተናገርኳቸው ያለ ቃሉ ምንም ነገር የምንናገረለን በአፋቸው ውስጥ የሚመጣ እግዚአብሔር በወደ ጆራችን የሚልከው ቃሉን ብቻ ነው። ቃሉ ይፈውሳል፣ ቃሉ ያድናል፣ ቃሉ ያጽናናል። ስለዚህ አጥንት የሞላበት ሸለቆ ነቢዩን ወሰደ። የእግዚአብሔር እጅ በላይ ነበረ ይላል ነቢዩ ስቅል ማለት ነው። በነቢዩ ስቅል ላይ የእግዚአብሔር እጅ ነበረች። የእግዚአብሔር እጅ በመንፈስ ነቢዩን አወጣና ሸለቆ አጥንት የሞላበት ቦታ ወሰደ። እግዚአብሔር ቃል እዚህ ጋር የሚናገረው ምንድን ነው? እስራኤል አንድ ጊዜ ተማርከው ነበረ። በኤርምያስ አፍ እንደተነገረ ማለት ነው። ወደ ባቢሎን አገር ተወስዶ ነበር ማለት ተማርኮ። እዛ በሄደበት ጊዜ በጣም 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 መከራ ደረሰበት ህዝብ ነበረ። ጭንቀት መከራ ነበረ ህዝቡ ላይ፣ እግዚአብሔር ህዝብ ላይ፣ እስራኤል ህዝብ ላይ ማለት ነው። እና እግዚአብሔር ደግሞ ይህንን ህዝብ አጥንት የሆነ ነገር መቼም አጥንት የሆነ ነገር ስጋና አጥንት ከተላቀቀ የሞቴና የደረቀ ማለት ነው። ስጋና አጥንቱ ከተላቀቀ ከተረገፈ ማለት ነው። ይሄ ህዝብ ማለት ነው ስጋው ተረገፈ፣ አጥንት ብቻ ነው ሸለቆ። በሸለቆ ውስጥ የተሞላ አጥንት እግዚአብሔር በራእይ ነቢዩን ወሰደና በመንፈሱ አወጣና የእግዚአብሔር እጅ በላይ ነበር ያለ ይላል። የእግዚአብሔር እጅ በእኔ ላይ ነበር ያለ ማነው? ነቢዩ ስቅል ማለት ነው። ከዛ ወዴት አኖረች? የእግዚአብሔር እጅ ወሰደች። ወዴት? ህዝቡ ተስፋ የቆረጠበት የደረቀበት በተቀበረበት መቃብር ውስጥ ህዝብ እስራኤል ተስፋው ተቀብረዋል። ነገሩ ሁሉ ቅብር ብለዋል፣ ጭልም ብለዋል። መቃብር ቦታ ብርሃን የለም፣ ጨለማ ነው። እዛ ቦታ ህዝቡ ተስፋ ቆርጦ በጨለማ ውስጥ ነው ያለ። ሁል ጊዜ በመከራ ይኖራል። ጠዋትና ማታ የሚሰማው መከራ ድምፅ ብቻ ነበረ። ህይወት የሌለ ነገር ሞት፣ ሞት፣ የሞት ሽታ፣ ሞት የሞላበት ሞት፣ የሞት ጥላ ያረፈበት፣ ሁል ጊዜ ሞቱን የሚሰማበት ጊዜ ነበረ። እግዚአብሔር ግን ህዝቡን ነቢዩ ወሰደና እንዲህ አላቸው። የጌታ ስም የተባረከ ይሁን። ህዝቤ ሆይ አለ እግዚአብሔር፣ እነሆ መቃብራቸውን ከፍታለሁ አለ። በህይወት አኖራቸዋለሁ አለ። ወደ አገራቸው አስገባቸዋለሁ አለ። አይገርማቸው? የሞተውን ህይወት የሌለውን የደረቀውን ማን ነው አጥንቱን ጠርቶ የሚያናግረው? አንድ እግዚአብሔር አለ፣ ማንም የለም። የሞቴን ማስነሳት የምችለው እግዚአብሔር ብቻ ነው። የወደቀውን የሚያነሳው እግዚአብሔር ብቻ ነው። ያዘነን የሚያጽናና እግዚአብሔር ብቻ ነው። በመከራ ውስጥ በጭንቀት ውስጥ በጠላት እጅ የተገዛ የተረገጠ ያለ በጭካኔ ንጉሱ ባቢሎን ሀገር ያለ ናቡከደነጾር የሚባለው ሰውዬ እዛ ማለት ነው ንጉሱ ማርኮ ወደዛ ወስደዋል። ህዝቡን እያስጨነቀ እንደፈለገ እያደረገ እንደፈለገ ያወጣ እንደፈለገ ያስገባቸዋል። መፍታቸው ተረግጠዋል። ሁሉ ነገራቸው ተገዝተዋል። የእኛ ነው የሚሉ ምንም ነገር የለም። መፍትሄ ነው የሚሉ ነገር የለም። እና ተስፋቸው ደርቀዋል። እግዚአብሔር ግን እንዲህ አለ፣ ነቢዩን ወሰደና በመንፈስ ህዝቤ ሆይ መቃብራቸውን ይከፍታለሁ አለ። የጌታ ስም እየተባረከ ይሁን። የሞትን ድምፅና የሞትን ነገር ከእናንተ ላይ አንሰዋለሁ፣ ህይወት ሰጣቸዋለሁ አለ ለህዝቡ እግዚአብሔር። ለህዝቡ እግዚአብሔር ዛሬም ድምፅ አለ፣ ቃል አለ። እግዚአብሔር ለመረጠ ህዝብ ማለት ነው። ህዝብ እስራኤል በሞት ጊዜ በደረቀ ጊዜ እግዚአብሔር ህይወት ያለውን ቃል ልኮ በነቢዩ አማካኝነት ደረሰና
ህይወት ሰጣቸው። ይሄ አጥንት ሌላ ነገር እንዳይመስል ያለ ለነብዩ ማን ነው? እስራኤል ስለ ነው እስራኤል ቤት ነው ሞቴና ተስፋችን በቃ ደርቋል ተፈጽመ ደርቀናል ተስፋ ቆርጠናል ይሉታ ይሉዋል አለ ግን ለእግዚአብሔር እኔ መቃብራቸውን ከፍታለሁ ከዛ እግዚአብሔር ለነፋሱ ትንቢት ተናገረ አለ ትንቢት ተናገረ እግዚአብሔር እጅ ያለበት እግዚአብሔር እጅ በላው ላይ ያለ ትንቢት ይናገራል ለማን ለደረቀ ተስፋ የቆረጠው ለሞተው እግዚአብሔር መንፈስ በደምዩ አማካይነት እነዚህን ህዝብ የተበተነ የደረቀ ህዝብ የሞተን ህዝብ ስምስማቸውን ጠራ። እዚህ ላይ አልተጻፈም እንጂ ስምስማቸውን ጠራ ማለት ነው። እከሌ እከሌ ያለ የጌታ ስም ይባረክ። ስማችንን ማሊነታችንን አድራሻችንን እግዚአብሔር ያውቃል። አሜን። እሱ አይደለም የሰራ? አንዳንድ ጊዜ እግዚአብሔር ማቀን መስለናል። አይኖ ኖ ኖ እግዚአብሔር ያውቃል። እያንዳንዳችን ስራችንን ስማችንን አድራሳችን ለእግዚአብሔር ግልጽ ነው። አንዳንድ ሰዎች አድራሲ ጠፍቶብኝ ነው እንጂ አፈልግ ነበር ይላል። እግዚአብሔር ግን የኛ አድራስ ለእግዚአብሔር አይጠፋም። የኛ ታሪክ በእግዚአብሔር ፊት ይታሰባል፣ ይነበባል በግልጽ ሁኔታ። አሜን። ሰው በውቆ ሐውቆም ቢሆን ሳቅ ሰው ሊረሳ ይችላል። ሐውቆም ቢሆን ሳቅ ደግሞ ፈጽሞ ሰው ሰውን ይረሳል። ምክንያቱም ሰው እግዚአብሔር አይደለም። እግዚአብሔር ሰውን ግን አይረሳም። አይረሳም እግዚአብሔር ሰው አይደለም። እግዚአብሔር እንደ ሰው ሰውን አይረሳም። እግዚአብሔር እንደ ሰው ሰውን አይረሳም። ቤተሰብ ሊረሱ ይችላሉ፣ እናት አባት ሊረሱ ይችላሉ። እግዚአብሔር አይረሳም። እግዚአብሔር አይረሳሽም ወንድሜት፣ እግዚአብሔር አይረሳችሁም አባቶቼ እናቶቼ፣ እግዚአብሔር አይረሳችሁም። ምክንያቱም እግዚአብሔር ተስፋ የሰጠው እግዚአብሔር የታመነ ነው። አሜን፣ ሀሌሉያ። ስለዚህ እግዚአብሔር ስማችን ሁለመናችን ስራችን ህይወታችን ልጆቻችን በሙሉ እግዚአብሔር ያቀናል። በቃ አንድ ቀን እግዚአብሔር ረስቶን አቀ እግዚአብሔር ሁሉ ጊዜ የኛ ነገር በእግዚአብሔር ፊት ይታወሳል። አሜን። አዎ እግዚአብሔር ያስታውሰናል። ሰው ካላስታውሳችሁ እግዚአብሔር ያስታውሳችኋል። ሰማይና ምድር ፈጣሪ እግዚአብሔር ያስታውሳችኋል። ሰው የጠላ ሰው የናቀ ሰው የጣለውን እግዚአብሔር ይሰበስብና ሰው ያደርጋል። አሜን። አጥንቱን ዓለም ልሞ አጥንቱ ላይ ቁርባን እንዲኖር አድርጎ እግዚአብሔር ምን አደረገ? አጥንቱን ህይወት ያለ ያደርጎ እንደው እሱ ብቻ አይደለም ታላቅ ሰራዊት አደረገ። የጌታ ስም ይባረክ። እነዚህ ያለ እስራኤል ቤት ናቸው አለ። እነዚህ አጥንቶች እስራኤል ቤት ናቸው አለ። ሰበሰበ እግዚአብሔር በአንድ ቦታ አስቀመጠ። ከዛስ ህይወት ትንፋሽ አስገባላቸው። ከዛስ ታላቅ ሰራዊት አደረገ። አሜን። ብዙ ጊዜ ማለት ነው የእግዚአብሔር ሀሳብና እግዚአብሔር ፈቃድ ያለባቸው ሰዎች ተስፋ ቆርጦ የተለያየ ቦታ ተበትኖ ሀሳባቸው ሁልመናቸው ተረስቶ ይኖራሉ። የሚገርማቸው ጉዳይ እንደዚህ አይነት ሰዎች ማለት ነው በእግዚአብሔር ፊት ታላቅ ሰራዊት የሚሆንበት ጊዜ ቀን ቅርብ ነው። የጌታ ስም ይባረክ። ወገኔ ሆይ ወንድሞቼና እህቶቼ ተስፋ የቆረጣችሁ እግዚአብሔር ረስቶኛል በቃ ትቶኛል የምትሉ ሰዎች የምስራች ነው የሚነግራችሁ፣ እግዚአብሔር አልጣላችሁ። እግዚአብሔር መንፈስ ቅዱስ እንደ አውሎ ንፋስ ይመጣ ወደ እናንተ፣ የእናንተ ነገር ይሰበስባል፣ ተስፋችሁን ይሰበስባል። አሜን። በረከታቸው የተበተነ ተማረከ ምርቆ አገር የገባ ህዝብ እኮ ነው እግዚአብሔር ይህን ነገር የተናገረ። በሰው እጅ የገባ በሰው ግዛት ውስጥ የገባ በጫካ በጭካኔ አገዛዝ ስር ያለ ህዝብ ነው እግዚአብሔር ይህን ነገር የተናገረ። ስለዚህ እግዚአብሔር ዛሬም ለህዝቡ እግዚአብሔር ታማኝ ነው፣ ጻድቅ ነው። እግዚአብሔር በሆነ ነገር ሁሉ እግዚአብሔር ጻድቅ ነው። እግዚአብሔር አንድ ቀን በነገሮቻችን ላይ ይመጣል፣ እግዚአብሔር ይመጣል። አሜን። የእግዚአብሔር አመጣት የደረቀውን ያለመልማል፣ የእግዚአብሔር አመጣት ያዘነውን ያጽናናል፣ የእግዚአብሔር አመጣት የሞተውን ያስነሳል። ተስፋ የቆረጠው ጨርሶ አልቋል የተባለው እግዚአብሔር እንደገና የእንደገና ጌታ ለህዝቡ ይመጣል። ለዚህ ህዝብ ማለት ነው አጥንት ብቻ የሆነ የደረቀ በማንም እግር የተረገጠ ያችሁ ማንም እግር የረገጠ አንዳንድ ጊዜ ማለት ነው የተረገጣችሁ ትመስላላችሁ። እግር ያለ ሁሉ ሊረግጣችሁ የረገጣችሁም ሊሆን ይችላል።
again. Zavier Bamalkam, Yenantina Gogonyal. Yedrekena, Yetrekete, Yenantina Gur, Baxavir Levalimal. Zavir, he would set on Maratra. Timpash, yes, Kepan. He gets Baraki. Selezi, Yemot Shitacho Ikayeran. Bitacho Ikayeran. Nuracho Ikayeran. Tina Ikayeran. Ye, Pachitash.